نجاش يامس برد مستنيا يالله جنا باسرارات تمتو يسراب وتو بدينجت تكاتلو يسات هذا جامس ريبيت بساتو بالمدرسو ينقاديوش نبرت سيودم يسات هذا جامكينا ومهامرتات بيشلم كاتلو بمباباسو غازنو ويرجعو تابلو سيتتش يتقدوتن لما جز من قستي سرال كتب على بحالة عنداتش جزا بالمدرقو نقاديوش من قستن سيام مررو بنكات يكتاتلو نبر بشيزت ايمتو عربازت ايامت امرت ينقوسو نقستو لج بمكينا رقا عرفو دفن هاگرو سيازن سرام سيكوم نقاشم عبروزك توال ينا جنرال منقستو نواي يما فنكلا منقس مكرانا بمجر رشام نقوسو ودا هاگراتشو كتمل لسو بوحالا يتوسدوت politika يرمجاوچن تملك توال بقو politika يكنوونوچنم نقدون انديت ليرادون دميچلو بهيوت منقر لاي سيمالا لسو تمروال ያለ ይከተላል ያልተነበበው አንባቢ አቶ ነጋሽ ባልቻ በአንዱ ዓለም አራጌ 2015 ዓመተ ምህረት የታተመ አዲስ መጽሐፍ ነው። ይህን መጽሐፍ ምክንያት በማድረግ ፖለቲካኛውንና ደራሲውን አንዱ ዓለም አራጌን እዚህ ስቱዲዮ ድረስ እንግዳ አድርገን ጋብዘናቸዋል። ከቲጂ ጋር ትንሽ ቆይታ አድርገዋል። ልቀቀላቸው አብራችሁን ቆዩ። እሺ እንዴት ነህ? እንኳን ደህና መጣህ አንዱ ዓለም። እንኳን ደህና ቆይሽ። ያው እየተጫወተን ነበርኛ ማንተ ስትመጣ ድረስ አኔ መጻፉን እስካነብ አው አንዱ ዓለም አራጌ እንግዲህ በጣም የታወቀ ንቆ ተሳትፎ ያለው ፖለቲከኛ ነው። አሁንም ደግሞ በድርሰቱ ብዙ እየሰራ ነውና እስኪ ስለ ድርሰት ስራዎች አስተዋውቀን። ይሄኛው ካልተሳሳትን አምስተኛ ስራ ነውና ስለ መጻፎች እስኪ ንገረን። በጣም አመሰግናለሁ ስለጋበዛችሁኝ። እንዳልሽው ይሄኛው አምስተኛ መጻፌ ነው። የመጀመሪያው መጻፌ ያልተሄደበት መንገድ የሚለው የኢትዮጵያን የቆየ ፖለቲካና ሊቀየርበት የሚገባውን መንገድ የሚያመለክት ሲሆን፣ ሁለተኛ መጻፌ የሀገር ፍቅር ዳ የሚልና አጠቃላይ የኢትዮጵያን የፖለቲካ ቅርቃር የሚተችና መፍትሄውንም የሚያመለክት ሲሆን፣ ሶስተኛው በዘመናት መካከል የሚል መጻፍ ነው። አራተኛው እስር ቤት የቆየባቸውን ቀናት የሚገልጽ 3000 ሌሊቶች የተሰኘ ነው። ይሄኛው ደግሞ አምስተኛው ያልተነበበው አንባቢ አቶ ነጋሽ ባልቻ የሚል ነው። ራሱ ለየት ያለ ነው። እንግዲህ እስኪ የሰጋው ፖለቲካ ነክ ነገር ናቸው። እነዚህ ደግሞ ለህይወት ለኛ እንዲቀርብ ያሉ ናቸው። በርግጥ ፖለቲካውም የህይወት አንዱ አውድ ነው። ይሄ ግን ወደ ሰውኛ ወይም የሰው ታሪክ ነው። ለያቶ ነጋሽ ባልቻን ታሪክ የተመለከተ እንደሆነ ያልተነበበው አንባቢ በሚል አምስተኛው ተመ ነው። አምስተኛው የጥበብ ስራ ነው። እንደው ዛሬ የተገናኘንበት ያልተነበበው አንባቢ ነውና አቶ ነጋሽ ባልቻ ማን ናቸው ከሚለውን ጀምር። መጻፍ ሊጻፍላቸው እንዴት ተቻለ? አዎ ራስዎንም በዛው በትክክል። አዎ አቶ ነጋሽ ባልቻ መርካቶ ተወልደው ያደጉ ከነጋዴ ወላጆቻቸው አባትና እናታቸው ሁለቱም ሱቅ ነበራቸው። ከነርሱ የተገኙ ከ13 ልጆች ከተወለዱ 13 ልጆች ውስጥ 13ኛው ልጅ የመጨረሻው ከ13ቱ 8ቱ በህይወት አልዘለቁም። ከቀሩት ከአምስቱ የመጨረሻ ልጅ ነበሩ። የመጨረሻ ላይ አባታቸው እንደርሳቸው ማህበራዊ ህይወት ውስጥ በጣም የሚያተኩሩ ስለሆኑ ሱቃቸውን ከፍተው ሳይዘጉት ሰው ሲያስታርቁ ይውሉ ነበርና በዛ ምክንያት ዘመድ ነበር የሚዘጋላቸው። በሂደት ሱቃቸው ከሰረና ወደ መሰረተው ግራም ሄደው እንደገና የግብርና ህይወት ውስጥ ገቡ። ዛም ሲደርሱ አባታቸው አረፉ። እንደገና ወደዚህ ሲመለሱ ግን 3 ብር መሳፈሪያ አጡ። አባታቸው ካረፉ በኋላ 3 ብር መሳፈሪያ በማጣታቸው ካጎታቸው ተበድረው መጡ። በ13 አመታቸው የተበደሩትን 3 ብር ግን ከዘመድ አዝማድ ዙረው ስሙን ያሰባስቡ 2 ብር 50 ይልኩና ደብዳቤ ያብረው ይልካሉ። 2 ብር 50 ልክልሃለሁ 50 ሳንቲም ግን እንደማንኛውም ዘመድ የሚደርስብክ ነው ብለው ያንን ይልካሉ። ከመጡ በኋላ በመስፈር ተቀጥረው የመርካቱ ጉራንጉርስ ብዙ ሰርተዋል። በጣም ዝቅተኛ የህይወት ጠርዝን በደንብ አርገው አይተዋል። በኋላ ደሞዛቸው ተሻሽሎ ደግሞ 10 ብርም ደርሰዋል። በመሃል ላይ ግን ስኒውን ደርዘኑ ስኒ በመሸጥ 25 ሳንቲም ለማትረፍ ይሰሩ ነበር። ከ25ቱ 10ዋን ለቆብ አሰደምስቱን ደግሞ ለመሳደጉ ነበር። ሲያጡ ደግሞ ሲርባቸው ይሄዱ የሚወሉባቸው ወይዘሮ ጅቡቲ
የሚባሉ አክስት ነበሯቸው። መጨረሻ ላይ ደግሞ ደሞዛቸው 22 ብር ሲደርስ ግን ለወይዘሮ ጅቡቲ 50 ብር የሚያወጣ ሬዲዮ ገዝተው ወስደሰጧቸዋል። ወይዘሮ ጅቡቲ ከመደሰታቸው የተነሳ በመርካቶ ሱቆች ውስጥ እየዞሩ ይሄውና ልጄ የገዛልኝ ሬዲዮ እያሉ እያዞሩ አስመርቀዋቸዋል። ብዙ ነው ታሪኩ፣ በጣም ሰፊ ነው። ከዛ ግን ትምህርት ቤት መማር አልቻሉም። በድህነትም ምክንያት አገር ቤትም ሄደው አልተማሩም። ግን የቀለም ቀንድ የሚባሉ ነበሩ። እዚህ አማኑኤል ቤተክርስቲያን ነበር በልጅነታቸው ያደጉት። አሁን የተቀበሩት እዛው ነው። ቤተክርስቲያኑን በጣም በከፍተኛ ሁኔታ ካደጉ በኋላ ለውጦታል። ብዙ የማህበራዊ ስራ ተሳትፎ ያላቸው ናቸው። የአስር ልጆች አባት ሲሆኑ አስሩም ልጆቻቸው በጣም ሰክሰስፉል ናቸው። ከአስሩ ሰባቱ ዩኒቨርሲቲ ገብተው ግራጁዌት አድርገዋል። ሶስቱ አንቱ የተባሉ የቢዝነስ ሰዎች ናቸው፣ በኢትዮጵያ ደረጃ ሊጠሩ የሚችሉ። አንደኛዋ ልጃቸው ከማዮ ክሊኒክ በፕሮፌሰርነት ማዕረጓን ያገኘች ነች። አሁን ጆርጅ ታውን ዩኒቨርሲቲ ትሰራለች። እና ለትምህርት ከፍተኛ ጥረት ያደረጉ መጨረሻ ላይ አሁን የቤተልሔም ይዞ አካዳሚ የሚለውን የከፈቱ። መጀመሪያ ላይ ግን የሚታወቁት ቤተልሔም የህጻናት ልብስ መሸጫ፣ የህጻናትን ልብስ በመሸጥ የመጀመሪያው ሰው ናቸው በኢትዮጵያ ውስጥ። ከአብዮቱ ጋር ተያይዞ ሁሉ ብዙ ታሪክ አለ። ምናልባት ከጥያቄያችሁ በኋላ ልመለስበት። አንተ ታዲያ እንዴት መጽሐፋቸውን መጽሐፍ ክላቸው? እኔ እንግዲህ ከእስር ቤት እንደወጣው ቢሮ ፍለጋ ወደ ቤተልሔም ፕላዛ ሄድኩኝ። 3 ወር ከፈልኩኝ። ከሶስት ወር በኋላ እኔ ከእስር ቤት እንደወጣሁ ነኝ አቅም አናነሰኝ እንዴ ብታናገራቸው እኮ በጣም ደግ ናቸው ስላልነገርካቸው ነው እንጂ እያሉ ብዙ ሰዎች ልክ እንደተመካከሩ ያህል ይነግሩኛል። ና እኔ እንኳን በቃ ትንሽ ቀንሱ ልበላቸው ብዬ ሄጄ ሳናገራቸው በጣም ትሁት አዛውንት ናቸው። ሙሉ ቁመታቸውን ቁመው ነው የሚቀበሉሽ። ከዛ በኋላ ስነግራቸው እኔ እኮ ማን ከጀርባ እንዳለ ስላላወቅኩ ነው እንጂ ድሮንም አላስከፍልህም ነበር። ስለዚህ ከዚህ በኋላ እስከፈለክበት ጊዜ ድረስ አንተ መኖር እስከፈለክ ድረስ በነጻ ኑርበት። እንዳውም ሳላቅ ነው ያስከፈልኩህ። የሚቸግርህ ኤኒቲንግ ካለ ደግሞ ንገረኝ፣ ምንም ስጋት እንዳይገባህ በማለት ቢሮውን ፈቀዱልኝ። ከዛ በኋላ ይጠሩኛል። ሲጠሩኝ አሁንስ ጀምር ሊሉኝ ይችላሉ ብዬ ሳስብ እሳቸው ጭንቀታቸው ስለ ሀገር ነው። የሀገራችን ጉዳይ ምን ይመስልሃል? እንዴት ነው ችግሩ የሚፈታው? የሚል ጭንቀት ነው የሚያመጡትና ካሁን ደግሞ እንደገና የቤት ጉዳይ ያነሱብኛል ስል ከመሳቢያ ደግሞ ስጦታ ብዕር መጽሐፍ አውጥተው የሚሰጡ። በልጅነቴ አባቶቻችን እያልኩ ሳወራ ሳነብ ስለ ኢትዮጵያን አባቶች እኛን ሳያቁን ዳር ድንበር ሄደው ስለወደቁልን ለትውልድ ላልተወለድ ልጆች ስለ ሞቱ አባቶች ሳስብ ማስባቸው በአይምሮዬ አይዲያላይዝ ማያረጋቸው ትልቅ ሰው ሆነው አገኘኋቸው። ከኔ ጋር ያላቸው ቁርኝት ብቻ ሳይሆን ሱቅ አከራይተዋቸው መክፈል ያልቻሉ ሰዎችን አትውጡ፣ ሰርሳችሁ መክፈል እስከምትችሉ ድረስ ተቀመጡ፣ እናንተ ስትኖሩ ነው የምኖረው ብለው በመቶ ሺዎች ኪራይ የማያስከፍሉ ለቸገረው ሰው ሁሉ የሚደርሱ እንዲታወቅባቸው ደግሞ ፈጽመው የማይፈልጉ መንገድ፣ ድልድይ፣ ትምህርት ቤቶች፣ ክሊኒክ፣ ቤተ ክርስቲያኖችን ያሰሩ ያስጠገኑ ግን ሁሉ እንዲታወቅባቸው የማይፈልጉና ተደብቀው የሚኖሩ ሰው ተቸግሮ የነበረ ሰው ከችግሩ ሲወጣ ሲሰሙ ሲያዩ ያለቅሳሉ የደስታ እንባ። እና የተቸገረን ሰው ደግሞ ተደብቀው መንገድ እስኪወጣ ነው ወይ የምንጠብቀው? በሉ ገንዘብ አዋጡ፣ እኛ በሱ ልንወደስ ነው ረዱ ተብለን ብለው ያንን ገንዘብ ካዋጡ በኋላ ሰው ካዋጣው በኋላ እንደገና ጥፍ አድርገው ሰጥተው ሰው ሳይሰማ ያንን ሰው ከወደቀበት የሚያነሱ በጣም የተለየ ስብና እና የአስደማሚ ታሪክ ባለቤት ትልቅ አዛውንት በሀገር አቀፍ ደረጃ ታሪካቸውን ብታዩ ቢጠሩ አንድ ቁጥር ሁለት ቁጥር ውስጥ ሊቀመጡ የሚችሉ አባት ናቸው። ና እሳቸው ተሰልፈውበት ያልታረቀ እርቅ የለም 99%። አንዳንዶቹ እንዲያውም ለምን መጣህብን ይላሉ። መታረቅ የማይፈልጉ ሰዎች እሳቸው ከሄዱ እንደሚታረቁ ያውቃሉ። እና ልጅ ነጋሽ ለምን መጣህብን እኛ እንደዚህ ብለን መተን ባህሉ ብለው መጨረሻ ላይ በጣም ሲሪየስ ሲሆኑ ህይወት የሚያጠያይቁ ጉዳዮች ግለሰቦች ብቻ ሳይሆን ማህበረሰብ ከማህበረሰብ ግጭት ሲፈጠር መሀል ገብተው ጳጳሳትን ይዘው ደም እንዳይፈስ የሚያደርጉ ትልቅ የሀገር አባት ነበሩ። ና የእርሳቸውን ታሪክ ለመጻፍ በመታደሌ በጣም ደስተኛ ነኝ። ስለዚህ የጻፍኩት አንዳንዶች ሊገምቱ እንደሚችሉት ቢሮ ስለሰጡኝ አይደለም፣ ግን ታሪካቸው በጣም አስተማሪ ነው።
እስኪሞቱ ድረስ በኮቪድ ነው ያረፉት። በጣም አንባቢ ናቸው። ያልተነበበው አንባቢ ያልኳችሁ ለዛ ነው። በጣም ያነባሉ እና ማሽን ላይ ሆነው እጃቸው መያዝ እስከሚያቀተው ድረስ ማሽን ላይ ሆነው ሁሉ ያነቡ ነበር በኦክሲጅን እየተነፈሱ። በጣም ኢንተረስቲንግ ነገራቸው ብዙዎችን ስኮላርሺፕ ሰጥተዋል። እስከመጨረሻው ድረስ ስለ ኢትዮጵያ ይጨነቁ ነበር። ወዘኖ ምራት ነጋሽ ተባለሽ ልጅ ያለቻቸውና ሐኪማቸው የውጭ ዜጋ ነው ጠርቶ እንዴ አባትሽ እንዴት ነው እኛ እኮ ኢንቲቬት ልናደርጋቸው ያሰብን ሙሉ በሙሉ ማሽን ላይ ልናደርጋቸው ያሰብን እርሳቸው ግን ስለ ኢትዮጵያ ፖለቲካ ማሽን ላይ ልናደርጋቸው ያሰብን ይከታተላሉ። በዚህ አይነት ስቃይ ውስጥ ነው ስለ ኢትዮጵያ ነው የሚያስቡት ምን አይነት ሰው ነው ብሎ ይጠይቃታልና እሱ እንዲህ ነው አለቻቸውና እስከመጨረሻው ሰዓት ያነቡ ነበር። እስከመጨረሻው ሰዓት የሚያነቡት የሚከታተሉት ስለ ኢትዮጵያ ነበር። እጃቸው እስኪዝል መጻፍ መያዝ እስኪያቅታቸው ድረስ ኢትዮጵያን የሚወዱ በመጻፍ ውስጥም የሀገር ፍቅር እስከመቃብር የሚል ርዕስ የሰጠውት ለዛ ነው። አዎ የቤተሰብ ጉዳይ ግድ የሚላቸው የሀገር ጉዳይ ግድ የሚላቸው አቶ ነጋሽን አንተ ተመልክታቸው ለኛም ስላስመለከትከን ደስ ብሎናል። ትላንት ግሮቭ ጋርደን ይሄንን መጻፍ በክብር አስመርቀዋል። የተለያዩ የክብር እንግዶች ተገኝተው ነበር። እንደው የምርቃት ስነ ስርዓቱ ምን ይመስል ነበር? እናማን ተገኙ እስቲ ደሞ ወደ በኋላ ደሞ እንመለሳለን። አዎ የምርቃቱ ፕሮግራም ላይ በጣም ሰው የውድለኛ ናቸው። እኔም እድለኛ መሆኔን ነው ያወቁት። በጣም የማደንቀው ፕሮፌሰር ባህሩ ዘውዴ በየትኛውም የመጻፍ ማስመረቂያ ፕሮግራም ላይ ተገኝቶ ማይታወቅ ሰው ነው። ሳቸውንም ስለሚያቅ እኔ በመረዳበት መንገድ ስለተረዳቸው ፕሮፌሰር ባህሩ ኤሚሮተስ ፕሮፌሰር ባህሩ ዘውዴ ተገይቶ ነበር። አቶ ብርሃነ መዋ እሱም ድንቅ ኢትዮጵያዊና በንግድ ማህበረሰቡ ዘንድ የሚታወቅና ፕሬዝዳንት የነበረ ሰው ነው። መጋቤ ሐዲስ እሸቱ ተገኝተው ሰርፕራይዝ አድርገውኛል። ያኛው መጻፋቸው ላይ መጻፌ ላይ ጠርቻቸው በመኪና አደጋ ምክንያት አልተገኙም ነበር። ትናንት ተገይተው ሳቸው በጣም ጥሩ ጊዜ ነበረን። ዶክተር ዮናስ አሽኔ የፖለቲካል ሳይንስ ዲፓርትመንት በአዲስ አበባ ዩኒቨርሲቲ ቸር ወይንም ሊቀመንበር እሱም ተገይቶ እንዲሁ በጣም ጣፋጭ ጊዜ ነበረን። ከሁሉ ደስ የሚለው ደግሞ ኦቁ የመድረክ ፈርጥ ተስፋዬ ሲማ ደግሞ መድረኩን ከትወና ጭምር አድምቆት ነበር ያመሸው። በጣም ደስ የሚል ጊዜ ነበር። ለበጎ አላማም ነበር አይደል ትላንት ምርቃት የነበረው? አዎ አዎ። በጣም እንግዲህ አንዳንድ ሰዎች ከኔ ጋር ያያይዙታል። የማይገባኝን ክሬዲት መውሰድ የለብኝም። እሳቸው ናቸው አብረን ጀመር ነው ይሄን መጻፍ ፈቃደኛ ያልነበሩም ቸርቻሪ ምን ታሪክ አለው እናምን ይያሉ ነበር። መጨረሻ ላይ ግን በግድ ብያቸው ይሄ መጻፍ ሲጻፍ ግን እንግዲያውስ ይሄ መጻፍ ተጽፎ ለህዝብ የሚበቃ ከሆነ ሙሉ ገቢው ለመቄዶንያ ነው የሚሆነው ብሎ መቄዶንያን ደግሞ ሲጀመር ጀምሮ እስካሁን ድረስ ይደዱ ነበር እና ልጆቼም በዚህ ጉዳይ ላይ ሳተፋሉ አስተባብሬ ከልጆች ጋር አስተዋጽኦ አደርጋለሁ። መጻፉ ሙሉ ገቢ ለመቄዶንያ ነው ባሉት መሰረት 5 ሳንቲም ከዚህ ማንም ሰው የሚወስድ የለም። ሙሉ ገቢው ለመቄዶንያ አረጋና የአእምሮ ህሙማን መርጃ ነው የሚውለው። ለኔም በነጻ ይሰጠኛል ብለሽ ያሰብሽውን ሐሳብ ታዩና መቄዶንያ መጠየቅ ትችያለሽ። ነው ጋር እንገዛለን ማለት ነው። አዎ በጣም ደስ ይላል። እንገዛለን። አዎ ያው እንግዲህ ዛሬ ካገኘን ለቀር የመዝናኛ ፕሮግራም ላይ ነው የጋበዝንህ አንዷለም። ያው እንግዲህ የፖለቲካ ሰዎች ብዙ የመዝናኛ ተሳትፏቸው ምን ይመስላል የሚለውንም ያንተንም ተመልካቾች ማወቅ ይፈልጋሉና አሁን እኛ ለምሳሌ ዛሬ ስፖርት ለጤንነት ለወዳጅነት ብለን ሩጠን ነበር። እንዴት አይነት ተሳትፎ ታደርጋለህ? ሩጫ በጣም የምወደው ስፖርት ነው። ስትረሱንም ሌላውንም ነገር ኮሌስትሮሉንም ሁሉ ነገር የሚያስተካክል ነገር ነውና ሩጫ በጣም ስሰራ ቀለኝና ደስ ብሎ የሚሰራው ነገር ላተነፋፈሴ ሩጫ ነው። እና ሩጫ ስፖርት ሰራው ዛት ሩጫ ነው። በርግጥ ከዚህ በፊት ሌሎችም የስፖርት አይነቶች ፑሽአፕ በጣም ታች በነበርኩበት ጊዜ የቀድሞው ቤቴ በነበርኩ ጊዜ በጣም ኃይለኛ ስፖርቶች ሰራ ነበር። በጣም ጥሩ ሁኔታ ላይ ሁኜ ነበር የወጣሁት። አሁን ግን ስሰራ በብዛት ስፖርት ብቻ እንትን ሩጫ ብቻ ሰራለሁ። መዝናኛ ላልሽው እኔ ከሰዎች ጋር መሳቅ ከጓደኞቼ ጋር አሁን ደሞ ልጆቼ በቁመትም ከኔ ኩል ይሆኑ ነው ጉልበታቸውን ይፈትኑብኛል እና ከልጆቼ ጋር በጣም ጥሩ ጊዜ አሳልፋለሁ። ያው ብዙ ለመዝናናት ብዙ የሚጋብዝ ነገር የለም በአሁኑ ጊዜ። በርግጥ
እንደቱን ለመናገር ግን ባለው ሁኔታ ቢሆን ከልጆች ጋር ጫወታለሁ። ያ ሙዚቃ ታዳምጣለህ? አንዱ አለም በጣም አፍቃሪ ሰው ነው በጣም ተባላልህና ከዚህ ጋር ያው ሙዚቃም ከዚህ ጋር ስለሚገናኝ እውነት ነው እኔ አፍቃሪ ሰው ነኝ። በልጅነቴ ደግሞ በጣም ሙዚቃ በጣም ሰማ ነበር። በልጅነቴ እንደወተት እየጠጣ ያደኩት ሙዚቃ ከተባለ የኤፍሬም ታምሩ ነው። በኋላ ላይ ትንሽ ጎርመስ ይያልኩ ስመጣ ደግሞ የጋሽ ጥላሁንን በኋላ ደግሞ የቴዲ አፍሮን የጂጂን ዘፈኖች የዘሪቱን አሚን ያባ ደሳሊ ቅላጼ ደስ ይለኛል። ይሄ የድምጽ ቃና ያለው ነገር ሚዜም ነገር ደም በሚንቆረቆር ነገር ከጭፈራው ይልቅ ይሄ ሞር ከኢንስትሩመንት ጋር ሆኖ ወደ ውስጥ ዘልቆ የሚገባ ሱን ነገር በጣም ወዳለሁ። የብዙ አሁን ጻህዬን በጣም ነው ወደው ከነ ፐርሰናሊቲ ጻህዬ ዮሐንስ በጣም ወደው የማይዋዥቅ አቋሙም እንት ዩ ኖ ስብህናው ሙዚቃውም በጣም ደስ ይለኛል። ከስብህናው ጭምር በጣም ደስ ይላል። ብዙ ጊዜ ፖለቲከኞች ሲባሉ በቃ ከእንደዚህ አይነት ነገር የራቁ አድርገን ነው እንደሳቤ ደረጃ ምን ወስደውና እንደዚህ ማውራታችን በራሱ ለኛ ደስታ ነው የሚሰጠን። እስቲ ዛሬ ስለተገናኘንበት ዋናው ምክንያት መለስን በልና ያልተነበበው አንባቢ አንድ ሰው ሲያነበው ምን ይማርበታል? ከሳቸው ካቶ ነጋሽ ምን ቁም ነገር ይወስዳል? ምን ይማራል? በጣም ሰዎች እንዲያነቡት ፈልጋለሁ። እኔ ያቶ ነጋሽን ታሪክ መጻፍ የፈለኩት በሌላ በምንም ምክንያት ሳይሆን በአስተማሪነታቸው በጣም ብዙ ተቀርቶ የማያልቅ የዊዝደማቸው ጣም ጠበናቸው ጠበኛ ናቸው። ለምሳሌ አንድ እዚህ ታሪኩ ላይ ካንድ ሰው ጋር ከናዝሬት ሲመለሱ የሆነ ቦታ ተጠርተዋል ግብዣ እና ሰውየውን ድሮፕ አረጉትና እዛ ግብዣ ቦታ ሄዱ። ሰውየውም እንደገና ዝሮ መጣ። እንዴ ልጅ ነጋሽ መምጣትህን በተነግረኝ ኑሮ እኮ አብረን እንመጣ ነበር አላቸው ሲላቸው ባትጠራ በምን አቀባ ባትጠራስ ልትቀየም አይደለም ወይ? እና በጣም የዊዝደማቸው ነገሮችን የሚያሁን እኔ ቦን እዚህ ቦታ ነው የሚሄደው አብረን ተሄዳለሁ ምናምን ነው። ሳቸው ግን ድንገት ካልተጠራ ሰውየው በዛኛው ሰው ሊቀየም ይችላል ብለው የሚያስቡ ብዙ ሰዓት የሚያዳምጡ በጣም ብዙ ያነበቡት ነገር አለ። ኢትዮጵያ ውስጥ በአማርኛ ተጽፎ ያላነበቡትን መጽሐፍ መጥቀሳቸው ደራሲዎቹን ደግሞ ማንበብ ብቻ ሳይሆን አንቱ ይያሉ ነው ይጠሯቸው የነበሩት እርሳቸው እንዳሉት ብለው ገጽ በገጽ ግጥሙንም ትድንባቡንም ተንት ነው ማስረዳት ይችላል። ስለ ሀገራችን ደጋግመው ይጠይቁኝና ብዙ ሰዓት ቁጭዬ ሳወራ ከቆየው በኋላ እርሳቸው የሚያዩበት አንግል እኔ ስዳክር ያልኩበት ነገር በጣም ተንት ነው በቃ በጥሩ ቋንቋ አርቲኩሌት አድርገው ማስቀመጥ የሚችሉ ሳይሰለቹ ለሰዓታት ማዳመጥ የሚችሉ ይሄንን እኔ ዶክተር ኃይሉ አራያ ላይ ብቻ ነው ያየሁት ከርሳቸው እንጂ በጣም ብዙ ሰዓት ማዛጋት የለ ምን የለ ትኩረታቸው ሳይቀንስ ረጅም ሰዓት የሚያዳምጡ አዳምጠው ደግሞ ተገቢዋን ነገር ብቻ ጠብ የሚያደርጉ እንጂ እድሉ አለ ይብለው ዝም ብሎ የሆነ ያልሆነ የማያወሩ ትትናቸው በጣም ለሰማይ ለመሬት የሚከብድ በባል እንግዲህ እኔ ልጃቸው ለመሆን ሰው በሌሊት ደውሎ ልጄ እንኳን አደረሰ የሚሉ የ79 አዛውንት እኔ ጋር ደውሎ እንደዛ ሲል ትትናቸው ለኔ ብቻ ሳይሆን ለትንሽ ትልቁ ቁጭ ብድግ ሲሉ የሚውሉ ትትና ደግሞ ትልቁ ሀብት ነው። በጣም ትትና አንድ ሰው ማቹር ሲያርግ ራሱን ሲገዛ ኢጎውን ሃርነስ ሲያርግ እኔ የሚለው ማንነቱን መግረዝ ሲችል የሚደርስበት ደረጃ ነው። በመጽሐፍ ቅዱስ የመንፈስ ፍሬዎች የሚባሉትን ራስን መግዛት እንደዚህ ትትና በጎነት ምናምን እነዛ ፍሬዎች ሁሉ ልጃቸውም ስትል እንደነበረው እነዛ ፍሬዎች ሁሉ ይታዩባቸው በጣም የረጉ ናቸው። በሚሰሩት ስራ ለመታወቅ ሳይሆን ለውጥ ለማምጣት የወደቀን ሰው ለማንሳት እንጂ ሌላ አይነት ነገር ውስጥ የማይገቡ የቆመውን ለመጣል ሳይሆን የወደቀውን ለማንሳት ሁልጊዜ የሚሰሩ እና በጣም የተለዩ ከልጅነታቸው ጀምሮ ያለፉበት መከራ እና ከዛ ደግሞ የደረሱበት ስኬት ለምሳሌ ልጅ ይያሉ ሳር ቤት ውስጥ ነበር ያደጉት አዲስ አበባ ውስጥ መርካቶ ከጎናቸው ቆርቆሮ ቤት አለና በክረምት የነሱ ቤት ያፈሳል። ሲያፈስ ቤቱ ሲያፈስ ውጭ ጣራ ይቆሙና ቆርቆሮ ቤት ያሉትን ባለ ጸጋ ያሰቡ ምን አለ ለኛ
ቆርቆሮ ቤት ቢያደርጉልን ምን ይጎዳሉ ይላሉ። በልጅነት ያሰቡ ነበር። በዛ በልጅነት ያሰቡትን ነገር ሳቸው ግን ዩኖ የሀብት ማማላ ሲደርሱ ብዙዎችን ሚሊዮነር አድርገዋል። እንደሌላው ባል ሀብት ያያዙትን ወደ ላይ ያከማቸው አይደለም ሄዱት ወደ ጎን ያለፉበትን አራሱትን በፍጹም ሶስቱ አራሱ ካላቸው ሶስቱን አከፋፍለው አንዷን ይዘው ጀምራሉ። ከዛ ደግሞ እንደገና ሲሉ ሌላውን ያደራጁ በአንድ ላይ ያወጡት ነገር ቢደመር በዙሪያቸው የፈጠሯቸው ሚሊዮነሮች ቢደመሩ ከብዙዎች ይበልጣሉ። ሳቸው ግን ያካፈሉ ሰው ያሳደጉ ሰው እየፈጠሩ ነው የሚሄዱትና እንደርሳቸው በርሳቸው በልጅነታቸው የደረሰው በሌላ ሰው ላይ እንዳይደርስ የሚፈልጉ እና ደሃዎችን የሚቀየሙ የሚጸየፉ ሳይሆን የሚያቅፉ። ለምሳሌ ቢኒያም መቄዶንያ ሲናገር ስለርሳቸው ምን ይላል? አንዳንዱ ሰው ገንዘብ ሰጥቶ እንደዳለ ሳቸው ግን ገንዘብ ሰጥተው ያንዳንዱ ሰው ዙሮ የታመመ ሰው ጠይቀው ችግሩን አዳምጠው ነው የሚሄዱት እንጂ ገንዘብ ወሮሮ አይደለም። ፍቅርንም ጭምር ሰጥተው ማለት ነው። ፍቅርንም ጭምር እና ያሳዩት ለወጣቶች በዚህ ሰዓት ከታች ተነስተው ብዙ ሚሊዮን ወጣቶች ለማደግ ሚሊዮነር ለመሆን ሀገር ለመቀየር ለሚያስቡ ወጣቶች ይሄ መጽሐፍ ያቶ ነጋሽ ታሪክ ብዙዎችን የሚለውጥ ነው። ገንዘብ ኑሯቸው ደግሞ ምን ማድረግ እንዳለባቸው ለማያውቁ ወይንም ምን ብናደርግ ይሻላል ለሚሉ ደግሞ ትልቁን የሰባዊነት ከፍታ ባቶ ነጋሽ መማር ይቻላል። ሰዎችን በመጣል ሳይሆን ሰዎችን በመግፋት ሳይሆን ሰዎችን በማንሳት ከፍ ማለት እንደሚቻል በጎነት የሰባዊነት አስኳል መሆኑን መማር ይቻላል። ለፖለቲከኞች ጭምር ለብዙ በየዘርፉ ለሃይማኖትም በሃይማኖትም ለሚሉ ሰዎች በጣም በጎ ነገር የሰሩት ብዙ ነገር አለና ከዚህ መጻፍ ተዝቆ የማያልቅ ብዙ ነገር አለ። ስለ ጀግንነት ለኔ ትልቁ ጀግንነት ሰባዊነት ነው። ሰውን ከወደቀበት ማንሳት ለሰባዊ ልልና መኖር እንጂ ሰባዊ ልልናን መድፈቅ የቆመን ሰው መጣል በሱ መውደቅ መሳለቅ ደግሞ በጣም የወደቀ ዝቅ ያለ የስብና ማሳያ ነው። እሳቸው የመረጡት መንገድ ሰባዊነትን ከፍ ማድረግ ለዛ ደግሞ እውቅና አይፈልጉም። ይሄ መጻፍ እንዲጻፍ አልፈልጉም ነበር። ይሄን ሁሉ እውቅና ብዙ የሚፈልጉት ነገር አልነበረ። እኔ ምን ሰርቼ የሚሉ በትትና የተሞሉ ትልቅ አባት ነበሩ። አይ እንኳን ጻፍከው እንኳን ብዙዎቻችንን ያስተምራል። በጣም ደስ ይላል። በጣም እናመሰግናለን አንዷለም። እንግዲህ ብዙ ብንጫወት በጣም ደስ ይለን ነበር ካለን ሰዓት አንጻር ግን እዚህ ጋር እንገታለን። ስለመጣ እንግዳችን ስለነበርክ ከልብ እናመሰግናለን። በተመካከር ሰም እኔም በጣም አመሰግናለሁ ክብራብንም ትግስትንም ከረጅም ጊዜ በኋላ ነው ያየሁሽ። እንኳን ወደ ስራሽ ተመለስሽ። እንኳን አየሁሽ በጣም ደስ ይለኛል። ስለሰጣችሁኝ እድልም አመሰግናለሁ። አድማጮችም ስለ አዳመጣችሁኝ አመሰግናለሁ። ይሄን መጻፍ ገዝታችሁ መቄዶንያን እርዱ። ከዛ በላይ ግን ራሳችሁን ለውጡበት እላለሁ። በጣም እናመሰግናለን። ተመልካቾቻችን የ120 ፕላስ ዝግጅታችን የሚቀጥል ይሆናል። ከዜማ በኋላ መልሰን እንገናኛለን። መልካም ጊዜ።